ጠና አይስጥልኝ አትሌት ኃይሌ ገብረስላሴ ከአጠገብህ ካንተ የተሻለ ሰው ካለ እርዳው ወደ ከፍታው አውጣው የማሌዥያዎች አባባል የዛሬ ጽሑፌ መነሻ ይህን ጽሑፍ ያዘጋጀሁት ካለፍኩበት የህይወት ተመክሮ ከአገሬ ሰው ድርጊትና ከሰማሁት ጋር በማመጣጣም ነው። አንድ ወዳጄ ለንግድ ሥራ ወደ ማሌዥያ ሄዶ ተመለሰና አጫወተኝን ነገር ነው የምነግራችሁ። በማሌዥያ ከአንድ ኩባንያ ወደ ሌላ ኩባንያ ወዳጄ ለሥራ ጉዳይ ሲዘዋወር በየቦታው አንድ ነገር በስቲከር ተለጥፎ አየሁ አለኝ። ከአጠገብህ ካንተ የተሻለ ሰው ካለ እባክህ እርሱን እርዳው ይላል የተለጠፈው ጽሑፍ። ይህ ጽሑፍ በተደጋጋሚ በየቦታው ተለጥፎ ስላየሁት የጽሑፉ ፍሬ ሐሳብ ስላልገባኝ አጠገቤ የነበረውን አንድ ማሌዥያዊ ምን ማለት ነው አልኩት በስጨትብኝ። ማሌዥያውም በሁኔታ የተገርሞ እንዴት እስካሁን አልገባህም? ይህ ኃይለ ቃል ዛሬ ማሌዥያ የደረሰችበትን እድገት ያስገኘለት መሰረታዊ ሐሳብ ነው ብሎኝ ፍሬ ሐሳቡን በምሳሌ እንደሚከተለው አብራርቶ አስረዳኝ። ወዳጄ ለምሳሌ አንተ ሥራ የለህም። ከአጠገብህ ከአንዲት ሱቅ በረንዳ ላይ አንድ የልብስ ስፌት መኪና ገዝቶ ልብስ የሚሰፋ ሰው ይኖራል። ሥራ ከሌለህ አንተ ይህንን ሰው ጠጋ ብለህ እባክህ ምን ልርዳህ ብለህ ጠይቀው። ልብስ ሰፊውም ላዘጋጀው ልብሶች አዝራር እንድትተክልለት ሥራ ይሰጥሃል። ለዚህ ሥራህም ትንሽ ሳንቲም ይከፍልሃል። ቀስ በቀስም ልብሶች በመርፌ እንድትዘመዝምለት ያስተምርህና ትዘመዝምለታለህ። በዚህ ደግሞ የተሻለ ዋጋ ይከፍልሃል። ሥራውም ይፋጠናል። ልብስ ሰፊውም የደንበኞቹን ፍላጎት ይበልጥ ያረካል። ሥራ ይመጣለታል። በሂደት ልብስ ሰፊውም ሁለተኛ አዲስ የልብስ መኪና ሲገዛ አሮጌውን የልብስ መኪና ለአንተ ይሰጥህና አንተም ልብስ ሰፊ ትሆናለህ። አንተም በተራ ሌላ አዝራር ተካይ ትቀጥራለህ። ሰማኝ ወዳጅ፣ ማሌዥያ ያደገችው በዚህ አስተሳሰብ መሠረት ነው አለኝ። ወዳጅ ይህንን ሲነግረኝ ነገሩ ገባኝ። መረዳት ብቻ ሳይሆን እኛ ኢትዮጵያውያን ለምን እንዳላደግንም ተረዳሁ። ለመቆፈስ ሳይሆን እግዚአብሔር በሰጠኝ ተሰጥኦ እና በግሌ ብርቱ ጥረት በአሁኑ ወቅት ለደረስኩበት ደረጃ ደረስኩ። አገሬን ኢትዮጵያን በእጅጉ ስለምወድ፣ ወገኖቼ ኢትዮጵያውያኖችን ስለማፈቅር፣ ለአገሬ በርካታ ድሎችን በዓለም አቀፍ ደረጃ ለከፍተኛ ድል አቀዳጅቼ ያገኘኋትን ገንዘብ ሳላባክን በአገሬ ኢትዮጵያ መዋለ ነዋይ በማፍሰስ በርካታ የልማት ተቋማትን ገንብቻለሁ። ለብዙዎች የሥራ ዕድልም ፈጥሬያለሁ። በዚህም ደስተኛ ነኝ። ለደስታዬ ዋና ዋና ምክንያቶች፣ አንደኛ በዘረጋኋቸው የልማት እንቅስቃሴዎች በርካታ ወገኖቼ ተቀጥረው ራሳቸውንና ቤተሰቦቻቸውን ስለሚረዱ፣ በአጠቃላይ ዳቦ በልተው ስለሚያድሩ፣ ሁለተኛ ከልማት ሥራዎቼ የማገኛቸውን ትርፍ መልሼ ለአገሬ በአገሬ ኢንቨስት ስለማድረግ፣ ሥራዬን ስለማስፋፋ፣ በዚሁ ምክንያት ብዙ ሠራተኞችን ቤተሰቦችን ስለሚጠቅሙ፣ ሦስተኛ በማከናውናቸው የተለያዩ ስራዎች ለመንግስት የትርፍ ግብር በመክፈል መንግስቴን ስለምረዳ እና አራተኛ በኢትዮጵያ ውስጥ ኢንቨስት ማድረግ ተመራጭ መሆኑን ለውጭ ሀገር ኢንቨስተሮች አምባሳደር በመሆን በተግባር ለማሳየት ሞክሬያለሁ። መሰረታዊ የደስታ ምንጮቼ ከላይ የጠቀስኳቸው ነገሮች ናቸው። አሁን ግን በኢትዮጵያ የማያቸው ፍጹም የተለየ ሁኔታ ነው። አንድ ሰው ጥሮ ግሮ ያፈራውን ሀብት በጠራራ ፀሐይ ሲዘረፍ፣ ምንም ትርፍ በማያስገኝ ሁኔታ ህንፃዎቹ ሲወድሙ፣ ቁሳቁሶች በእሳት ሲነዱ፣ ጥሮ ግሮ የሚሰራውን ባለሀብት ባላወቀው መንገድ ህይወቱ ሲቀጭ፣ ማንም ዜጋ ባላወቀው ምክንያት ሲደበደብ አለው። ይህ የአገር ውስጥ ኢንቨስተሮች መንፈስ የሚሰብር፣ የስራ ተነሳሽነትን የሚገድል፣ የውጭ አገር ኢንቨስተሮች ወደ ኢትዮጵያ ገብተው ኢንቨስት እንዳያደርጉ የሚከለክል አስቀያሚ መንፈስ ነው። ኢትዮጵያንም መግደል። በሰሞኑ ሁኔታ በርካታ ሀብትና ንብረት ወድሟል። ክቡር የሆነ የሰው ልጅ ህይወት ጠፍቷል። በግለሰብ ደረጃ በእኔ አቅም እንኳን ሁለት ሆቴልና ሪዞርቶች ወድመዋል። ይህ ምን ያስከትላል ብሎ መጠየቅ ተገቢ ነው። ይህ አስጠያፊና ኢ ምክንያታዊ ተግባር የሚከተሉትን አሉታዊ ተጽዕኖች በአገራችን ላይ ያስከትላል። አንደኛ፣ እያንዳንዱ ሉዓላዊ ዜጋ በአገር ውስጥ በነፃነት በፈለገው ቦታ ኢንቨስት እንዳያደርግ ያደርጋል፣ ይገድባል፣ የሉዓላዊነትንም መብት ይጥሳል። ሁለተኛ፣ በየልማት ድርጅቶቹ ተቀጥረው የነበሩ ሰራተኞች እንዲበተኑ ያደርጋል። በዚህ ምክንያት ሰራተኞችና ቤተሰቦቻቸው ይራባሉ። ሶስተኛ፣ ባለሀብቱ ትርፍ ያጣል፣ ይከስራል። በዚህ ምክንያት ሰርቶ የማደግ እቅዱ ይከስማል። አራተኛ፣ መንግስት
ከባለ ሀብቱ በግብር መልክ ያገኘ የነበረውን ገንዘብ ያጣል። መንግስት የጀመራቸውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ቅሮች ለመተግበር ይሳነዋል። ደካማ መንግስትም ይሆናል። አምስተኛ፣ በተለይ ባለ ሀብቶቹ በአለም አቀፍ ደረጃ እውቅ ከሆኑና ይግርግር የጀመሯቸውን የልማት ስራዎች ካደናቀፈ ወደ ኢትዮጵያ ገፍተው ኢንቨስት ለማድረግ የተነሳሱ ዓለም አቀፍ ኢንቨስተሮችም እግራቸውን ወደ ኢትዮጵያ አነሱ። በአጠቃላይ አሁን በአገራችን ያለው ሁኔታ የህግ ተገዥነት በጥራትና በጥንካሬ መንግስት ካልመለሰው ኢትዮጵያን ለነገ ማስቀጠሉ ስራ በእጅጉ የከበደ ይሆናል። ወዳጆቼ፣ አሁን ያለው ኢትዮጵያ ሁኔታ የማሌዥያ አስተሳሰብ ተቃራኒ ነው የሆነብኝ። ከአጠገብህ ካንተ የተሻለ ሰው ካለ ውደው፣ ወደ ጥልቅ ወደ ታች ወርውረው የሚል። አመሰግናለሁ። አትሌት ኃይሌ ገብረስላሴ። ፎቶ ያነሳበት ነው ያነሳበት ስልክ ግን ትንሽ ያዘው ላይፍ ስለሆነ ፎቶ ማረከው ቀድሞ ሰላም ይስጠን። አሜን። እሺ፣ ሊኪ አንድ ነገር ላሳይፈት ይሄን ከጀርባ የምታዩ ይሄ የንጉሰ ነገስት ዳግማዊ አጼ ምኒልክ ቤተ መንግስት ያው አዲስ አበባ በተቆረቆረችበት ጊዜ ተሰራ ቤተ መንግስት ነው። ነገር ግን እንደምናየው ጀርባው ተራራው ማን ነው ጣራው በሙሉ አሁን ሚያፈሰሰ ነው። የዛሬ 2 አመት ላይ ይሄ ቦታ እንዲሰራ ለማሳሰብ መንግስት ሐላፊዎችን በተገኙበት እዚህ ቦታ ላይ መተን ዝግጅት አዘጋጅተን ነበር። እናልባት በዛሬው በዚህ ዝግጅታችን ላይ አንድ ማሳሰብ ወይም ማስተላለፍ የፈለግነው መልእክት ዶክተር አብይ ከቤተ መንግስት ባይወጡ ጥሩ ነው የሚል አንድ መልእክት እኔም አስተላልፌ ነበር። ማለት ቤተ መንግስቱን አድሰው ታሪ ዳግማዊ አጼ ምኒልክ ቤት በሚገባ ታድሶ ጥቅም ላይ ጥሩ አገልግሎት ላይ ውሏል። ይህ ቤት ግን ከነ ክብሩ መቆየት እንዲችል ከቤተ መንግስት መውጣት የለበትም የሚል መልእክት በአንድ ወቅት እድሉ ማግኘቴ ተናግሬ ነበርና ያንን ለማለት ምክንያት የሆነኝ ወይም ደግሞ አሁን በድጋሚ ማሳሰብ እዚህ የተሰበሰበው ቡድን በሙሉ መናገር ምን ፈልገው እንጦጦን የሚያክል ትልቅ ፕሮጀክት ሰርተዋል እና መሰግናለን። በጣም እንጦጦን የሚያክል ትልቅ ስራ ሲሰራ ግን ይሄንን ቤተ መንግስት ሳካትት ማለፉ ለኔ በግሌ ያሳዝኖኛል። በአጠቃላይ ሁላችንም የምንጋራው ስሜት ነው። ነገር ግን አሳዝኖናልና አኩርፈናል ሳይሆን እርግጠኛ ሆነን የምናገረው በአጭር ጊዜ ውስጥ የዚህ የእንጦጦ ፓርክ አካል ሆኖ ቶሎ ታድሶ ለሀገር በሚጠቅም ለትውልድ በሚጠቅም ደረጃ ይሄ ቤት መልሶ ግርማ ሞገሱን ያገኛል ብለን ተስፋ እናደርጋለን። መወቶታችንን አናቆምም። በዚህ አጋጣሚ ግን ሁሉም ኢትዮጵያዊ እንደዚህ አይነት ታሪኮችን እየለቀመ መጠበቅ ከቻለ አሁን በተለይ ያለንበት ጊዜ ወደ ቱሪዝም ወይም በጉብኝት ዙሪያ ኢኮኖሚውንም በዛ ለማስተሳሰር የሚፈልግበት ሰዓት እንደሆነ የተረዳን ነው። ስለዚህ እንደዚህ አይነት ሀብቶች ናቸው መጠበቅ የሚገባቸው። በጣም በርካታ ሀብት አለ እዚህ ላይ ከተመሰረተ
ወይም ከተሰራ እንዲህ በ100 እና በ200 በ300 ብቻ ሳይሆን 500 600 700 ይያልን ምን ቆጥራቸው ታሪኮች እዚህ እንጠጡ ዙሪያ ላይ አሉና እነሱን ሁሉ ያቆራኘ ታሪክ ቢሰራ ኢትዮጵያ የዛሬ ብቻ አይደለችም ኢትዮጵያ የትላንትናም ነች የነገም ነች ስለዚህ በትዝታችን በኑሯችንና በተስፋችን እኩል መኖር መቻል ሲገባንና የተገባንን ነገር ደግሞ ስናገኝ ነው የእውነት ጠቅላይ ሚኒስትሩ እንደሚሉት ምን በለጽገው ስለዚህ ለዛ ወደዛ ለመሄድ ግን ግዴታ እንዲህ አይነት ታሪካዊ ቦታዎችን ማሰብ ያስፈልጋል።